ያው ድጋሜ ኤክስፕሌን ላድርግላችሁ ለሪከርዱ እንዲመች ማለት ነው። ግሬድ የሚባል ቴብል አለኝ። ግሬድ የሚባለው ቴብል 3 ኮለመኖች በአንድ ላይ ፕራይመሪ ኪ መሆን አለባቸው ተብዬ እየተነገረኝ ነው። አሴም ታይም ደግሞ ኮርስ ነምበር ፎሬን ኪ ነው ወዴት ፖይንት የሚያደርግ ወደ ኮርስ። ስቱደንት አይዲ ፎሬን ኪ ነው ወዴት ፖይንት የሚያደርግ ወደ ስቱደንት። ሴሚስተር አይዲ ፎሬን ኪ ነው ወዴት ፖይንት የሚያደርግ ወደ ሴሚስተር ብዬ መንገር አለብኝ። ያንን ለማድረግ የመጀመሪያው ስቴፕ ምንድነው? ክሬት ለዋለሁ፣ ቴብል ለዋለሁ፣ ግሬድ ለዋለሁ። ኮርስ ነምበርን ባርካር ብዬ 50 ለዋለሁ። እዚህ ጋር መጥቼ ፕራይመሪ ኪ ማለት አልችልም። ለምን? ሶስቱም ስለሆኑ በአንድ ላይ ማለት ነው። ሴሚስተር አይዲን ኢንታልኩት፣ ሴሚስተር ስቱደንት አይዲን ሴሚስተር አይዲን ኢንታልኩት፣ ማርክንም ኢንታልኩት። ከዛ እዚህ መጣና ምን እላለሁ? በደንብ እዩ። ፕራይመሪ ኪ ለዋለሁ። ፕራይመሪ ኪ ማንና ማን ናቸው ሲለኝ ኮርስ ነምበርን ተመልከቱ። አያችሁት? ስቱደንት አይዲን በደንብ አንደርስታንድ ታደርጉ የሚፈልገው SQL ሰርቨር ኬስ ሴንሲቲቭ አይደለም። ስቱደንት አይዲን እዚህ ጋር አሁን አይን ካፒታል አድርጌ ነው የጻፍኩት። እዚህ ጋር መጥቼ ሎወር ኬዝ ባደረገው ችግር የለውም። ምንም ኮምፕሌን አያደርግም። ስፔሊንጎቹ በትክክል መጻፋቸውን ብቻ ነው እንጂ። ኦኬ ሴሜስተር አይዲ ያልኩት እነዚህን ሶስቱ ምን አድርግልኝ ያልኩት ማለት ነው። አሁን ሴሜስተር አያችሁት እንዴት እንደተሳሳትኩ። ስለዚህ እችን ማስተካከል ማለት ነው። ሴሜስተር አይዲ ለሚ ኮፒ ሄር ይጎ እንደዛ አደረኩት። ስለዚህ ኮርስ ነምበር፣ ስቱደንት አይዲ፣ ሴሚስተር አይዲ ሶስቱም ባንድ ላይ ምን ይሆኑልኝ አልኩት? ፕራይመሪ ኪ ይሆኑ አልኩት። እዚህ ጋር ኮማ አያስፈልግም። ኮለመኑ እቺ ከዚህ እስከዚህ ድረስ ያለው የኮለመን ነው፣ አልቋል ኮለመኑ። ከዚህ በኋላ ያለው የፕራይመሪ ኪ ኮንስትሬንት ነው፣ ፕራይመሪ ኪ ኮንስትሬንቱ አልቋል። ከዛ ቀጥዬስ ምን አደርጋለሁ ማለት ነው? ፎሬን ኪ። ስለዚህ ፎሬን አያችሁት ኪ ትላላችሁ። ማን ነው ፎሬን ኪያችሁ? የመጀመሪያው ኮርስ ነምበር ወዴት ሪፈር ያርግ? ሪፈረንስስ አያችሁት? ሪፈረንስስ ኦኬ። ሪፈረንስስ ወደ ቴብል ነው የሚያደርግልኝ? ወደ ኮርስ ቴብል። ኮርስ ቴብል ላይ ምን ተብሎ ነው የተጻፈው? እስኪ እንየው። እኛ ኮርስ ቴብል ላይ የተጻፈውን በትክክል ማወቅ አለባችሁ። ወደ ኮርስ ነምበር ሲኦኤን ነው። ወደ ኮርስ ነምበር ሪፈር አድርግ አላችሁ። የመጀመሪያውን ፎሬን ኪ ጨረስኩ። ይታያችኋል። ምን አልኩት? ፎሬን ኪ ሂድ አልኩት። ማንን ሲለኝ ኮርስ ነምበርን አልኩት። ይሄው ኮርስ ነምበር። ከዛ ሪፈረንስስ አልኩት። ወደ ማን አልኩት? ወደ ኮርስ ነምበር አልኩት። አሁን ፎሬን ኪን በዚሁ ልቀጥል ነው ማለት እኮ ነው። አያችሁት? ስለዚህ ብዙ ፎሬን ኪ አለኝ። ስለዚህ የመጀመሪያውን ፎሬን ኪ ጨረስኩ። ከዛስ እዚህ መጣለሁ፣ ኮማ አረጋለሁ። ሁለተኛውን ኮፒ ላድርገው፣ እዚህ ጋር ያለውን ይሄንን ኮፒ ላድርገው እንዳለ ፔስት አደረኩት። በደንብ እዩ። ከዛስ ይችን ጠጋ ላድርጋት። ሶሪ እንደዚህ አደረኩት። ከዛ ሁለተኛው ማን ነው? ስቱደንት አይዲ ተመልከቱ። ስቱደንት አይዲ ደግሞ አልኩት። ሁለተኛ ላይ መጥቼ ወደ ማን ይሄድልህ አለኝ። ወደ ስቱደንት ሄደ። ስቱደንት ቴብል ውስጥ ምን አድርግልኝ እለዋለሁ ማለት ነው። ስቱደንት አይዲን ሪፈር አድርግ አልኩት። ከዛ ሶስተኛው ምንድን ነው? ሴሜስተር አይዲ። ሴሜስተር አይዲ የሚባል አለኝ አልኩት። ኦኬ ይሄን ሴሜስተር አይዲ ምን አድርግልኝ ነው የምለው? ወደ ሴሜስተር ሄደ። ሴሜስተር ቴብል ላይ ሄደ። ይሄንን ጻፍ አልኩት። በጣም መጠንቀቅ ያለባችሁ ምንድነው ብትሉ፣ አንደኛ እዚህ ጋር እቺ የምትጽፏት ከፎሬን ኪ ቀጥላ ያለችው እቺ የምትጽፏት ነገር ከማን ጋር አንድ አይነት መሆን መቻል አለባት? ከዚሽ ጋር ይቺ ነገር አንድ አይነት መሆን መቻል አለባት። አያችኋት? ይቺም አንድ አይነት መሆን መቻል አለባት። እዚህ ብራኬት ውስጥ ያሉት ይቺ ኮርስ ነምበር የምትለዋም ከዚህ ኮርስ ነምበር ጋር አንድ አይነት መሆን መቻል አለባት ማለት ነው። እቺን እንዳትረሱ። ሁለተኛው ሬፈረንስስ ብላችሁ የምትጽፉት ስቱደንት የሚባለው ቴብል ኔሙ እዚህ ጋር ያላችሁ ቴብል ኔም መሆን መቻል አለበት። ሴሚስተር የሚባለው ሴሜስተር ስፔሊንጉ አንድ አይነት መሆን መቻል አለበት። ኮርስ የሚባለው ማለት ነው። ይሄን ጨረስን። ከዛ በኋላ ምን እናደርጋለን? ረን እናደርገዋለን። ተመልከቱ፣ ረን አደረኩት። ቴንክ ዩ ሶ ማች፣ በጣም አመሰግናለሁ በእውነት። ኦኬ ሄር ዩ ጎ። አያችሁት አውቶማቲካሊ እንዴት እንዳደረገልኝ ሄዶ ስለሚያውቀው ስላየው ማለት ነው። ይሄን 50 ስላደረኩት እዚህ ጋር ቀይ አድርጎት ነበር አይደል? በጣም ቴንክ ዩ። ስለዚህ ምን አደርጋለሁ? ረን አደርገዋለሁ። ለምንድን ነው እንደዛ የምታደርጉ ብትባሉ፣ ሴሜስተር የሚባለውም ቴብል ስህተት ነው የሚለኝ። እስኪ ለዩ ሴሜስተር ያ ቅድም ማስተካከል ነበረባችሁ ማለት ነው። ለሚ ሪኔም ራይት ክሊክ አደርገዋለሁ። ሪኔም ለውና ኦኬ ለሚ ሲ ሴሜስተር የሚለው ይሄ ነው። ወዲሴ ኮማ መኖር አለበት። ያስ ኮማ መኖር አለበት። በደንብ እዩ፣ አንደርስታንድ እንድታደርጉልኝ እፈልጋለሁ። ከዚህ እስከዚህ ድረስ ኮለመን ኔም ነው። ይቺ ብቻዋን ፕራይመሪ ኪ ነች። ስለዚህ ኮማ ብቻ ያስፈልጋትም አንድ ብቻዋን ስለሆነች። ከዚህ በታች ያሉት ግን እነማን ናቸው? ፎሬን ኪዎች ናቸው አይደል? ስለዚህ ፎሬን ኪዎች በሙሉ በኮማ እየተለዩ ይደረጋሉ ማለት ነው። ረላ አድርገው ሰክሰስፉሊ ደን ማለት ነው። አሁን ይህንን ስንሰራ ምን የሚያደርግ ይመስላችኋል? ሪሌሽንሺፑን ክሬት ያደርግላችኋል። እስኪ እናየው። ራይት ክሊክ ኒው ዲያግራም፣ ከዚህ እስከዚህ ልምጣ፣ ከዚህ እስከዚህ
ኦኬ ልበለውና ክሎዝ ልበለው። ኦኬ there might be let me close this guy ነው ልበለው። ምክንያቱም ቅድም ዳያግራም ለመስራት ስለሞከርኩኝ ለዛ ነው። ሪፍሬሽ ዳታቤዛችሁ ላይ ሄዳችሁ ሪፍሬሽ አድርጋችሁ ነው የሚመጣላችሁ። እምቢ ካላችሁ እንደገና ዘግታችሁ ስትጀምሩት አውቶማቲካሊ ድሮ ያደርግላችኋል ዳያግራሙ። ኦኬ ካልሆነ ግን ይኸው ሁሉንም አምጥቶልኛል። ኮርስ ግሬድ የሚለውን አላመጣውም። what happens hold on let me see create grade ብየዋለሁ። እስኪ ለየው ቴብል ላይ ምልምጣና ይሄው ግሬድን አምጥቷል። አያችሁት አይደል? ዳያግራሙ ላይ እንዲያመጣላችሁ ምን ማድረግ አለባችሁ? ሪፍሬሽ ማድረግ አለባችሁ። አለበለዚያ ምን እንደምታደርጉ ላሳያችሁ። ይሄን ነገር ትመርጣላችሁ። ይሄን መጣችሁ ግሬድ አሁን የለም። ተመልከቱ፣ ግሬድ የሚባል የለንም። come on there might be semester id semester okay let me come add table ትሉታላችሁ። ቴብሎቹን ሴሜተር ነው የሚለው። ይሄን አያችሁት አይደል? ሴሜተር የሚለው ሪፍሬሽ ትሉታላችሁ። እዚህ ጋር መጣችሁ ሪፍሬሽ ስትሉት የነበሩትን ቴብሎች በሙሉ ያመጣላችኋል። አድ ትሉታላችሁ። ከዛ ክሎዝ ትሉታላችሁ። አያችሁት? አሁን ሁሉንም ቴብሎች አላመጣልኝም። እስኪ ለየው እንደዚህ ድራግ እያደረኩ በደንብ ይው። አሁን ስንት ቴብል ፈጠርን ማለት ነው? ሁሉንም ቴብሎች ቢዩቲፉል አድርገን ፈጠርን ማለት ነው። ዋናው ኮንሰፕት ግን ምንድነው? መልቲፕል ፕራይመሪ ኪ ካላችሁ ፕራይመሪ ኪ ብላችሁ በአንድ ላይን ነው የምጽፉት። መልቲፕል ፎሬን ኪ ካላችሁ እያንዳንዱ ፎሬን ኪ በኮማ እየለያያችሁ ትጽፋላችሁ ማለት ነው። ይችን ሴሜስተር የምትለዋን ያላወቃት ቅድም ሪፍሬሽ ከመደረጉ በፊትና እንደ አዲስ ዘግቼ ስለከፈትኩት ለዛ ነው ያላወቀው እንጂ ሪኔም ስላደረግኩት ማለት ነው። therefore እንዲህ አይነት ሪሌሽንሺፕ ክሬት ስታደርጉ ቴብሉን ፍሮም ስክራች ክሬት አደረጋችሁ ማለት ነው። ይሄንን ነገር አሁን በደንብ አንደርስታንድ ታደርጉልኝ የምፈልገው ምንድነው? ዳታቤዝ ክሬት ለማድረግ ምንድነው ሲንታክሱ ብትባሉ ክሬት ብላችሁ ዳታቤዝ ኔም ነው የምትሉት። ቴብልስ ብትባሉ ክሬት ቴብል ብላችሁ ነው የምትሰሩት። ስለዚህ በደንብ ይው ማንኛውንም ኦብጀክት እዚህ ጋር የሚታዩአችሁን ኦብጀክቶች በሙሉ ክሬት ለማድረግ እቺን ሚኒማይዝ ላድርጋት። እዚህ ጋር ያሉ ኦብጀክቶች ቴብል ሊሆን ይችላል፣ ቪው ሊሆን ይችላል፣ ፕሮግራማቢሊቲ ሊሆን ይችላል፣ ሲኖኒም የሚባል አለ። በኋላ ላይ እንግዲህ ከመጣን አሳያችኋለሁ። ዩዘር ክሬት ማድረግ ብትፈልጉ ኦል ዚስ ክሬት ለማድረግ ክሬት የሚል ሲንታክስ ያስፈልጋችኋል። ከዛ ኦብጀክት ታይፑን ትነግሯላችሁ። ከዛ ኦብጀክት ኔሙን this is how you can do ምንድነው ያልኳችሁ? ክሬት ብላችሁ ኦብጀክት ታይፑ ዳታቤዝ ከሆነ ዳታቤዝ ይባላል ማለት ነው። ቴብል ከሆነ ቴብል ይባላል ማለት ነው። ቪው ከሆነ ቪው ይባላል። ፕሮሲጀር ከሆነ ፕሮሲጀር ትሉታላችሁ ማለት ነው። ከዛስ ኦብጀክት ኔሙ ማለት ምን ማለት ነው? ስቱደንት ከሆነ ስቱደንት፣ አያችሁት? ግሬድ ከሆነ ግሬድ፣ ኤስኤምኤስ ከሆነ ዳታቤዛቸው ኤስኤምኤስ፣ ይሄ ኦብጀክት ኔም ማለት ነው። ኦኬ ዜን ፎሎውድ ባይ ፕሮፐርቲስ። ፕሮፐርቲ ካለው ለምሳሌ አሁን ቴብልን ብትመጡ ፕሮፐርቲ አለው። ስቶር ፕሮሲጀርን ብትመጡ ፕሮፐርቲ አለው። አያችሁት? ስለዚህ ፕሮፐርቲያችሁ ቴብል አሁን ከዳታቤዝ የሚለየው ቴብል ኮለመን ኔም እና ዳታ ታይፕ አለው። ዳታቤዝ ግን ዳታ ታይፕ እና ኮለመን ኔም የለውም። አንደርስታንድ? ክሬት ዳታቤዝ ብላችሁ ዳታቤዝ ብቻ ኔም ብቻ ነው የምትሰጡት ማለት ነው። that is how you can create a database and then you can create other objects like tables and store procedures ማለት ነው። ይሄ እንግዲህ ቢዩቲፉል የሆነ አፕሮች ነው። this is beautiful አይደል? አሁን እስካሁን ድረስ ያየ ነው። now እኔ አሁን እንደ አሳይመንት የምሰጣችሁ አሁንም እንቀጥላለን ኦፍ ኮርስ ይሄንን እንድትሰሩልኝ ነው። ተመልከቱ፣ እስካሁን ድረስ እኔ በኮድ ነው የሰራሁት። እናንተም በኮድ ጽፋችሁ ሰርታችሁ እንድትልኩልኝ የምፈልገው አሳይመንት አለ። the assignment that I'm gonna give you is hold on, I already put one second, let me bring it back. I already put in አሳይመንታችሁ ላይ አስቀምጬላችኋለሁ። let me show you. this is your assignment. I need you guys to follow seriously ማለት ነው። ፎሎ ማድረግ ይኖርባችኋል። look at here እዚህ ጋር ትመጡና ዳታቤዝ ማኔጅመንት ሲስተም የሚላለ አሳይመንትስ የሚለውን ክሊክ ታደርጋላችሁ። በደንብ እዩ። እነዚህን ወደ 30 የሚሆኑ ቴብሎች ጨምሬላችኋለሁ። ስለዚህ ስቱደንት ቴብል ምን እየሆነ መጣ ማለት ነው? ፋት እየሆነ መጣ ማለት ነው። ስለዚህ ምን የሚላለላችሁ ብትባሉ እንዲህ ባረግላችሁ፣ ለምሳሌ ከዚህ ልጀምር። ቱዊሽን፣ የተማሪዎችን ቱዊሽን መቀበል፣ ክፍያ መቀበል የሚያስችል ቴብል እናንተ ናችሁ ዲፋይን የምታደርጉት ኮለመን ኔም ነው። ኦኬ ከዛ በኋላ ኔክስት ዊክ እኔ ሰርቼ ሙሉ ሰጣችሁ ከናንተ ጋር እንዴት ኮምፔር እንደሚደረግ ታዩታላችሁ ማለት ነው። አንሰሩን አስቀምጥላችኋለሁ አፍተር ዩ ዱ ዛት። ፕሬዘንት ፓረንትስ ኤንድ ጋርዲያንስ ሊስት፣ የአንድ ተማሪ ቤተሰብ፣ የአንድ ተማሪ ኮንታክት ኢንፎርሜሽን፣ የአንድ ተማሪ ቱዊሽን ሲከፍል ፔይመንት ሲስተሙን መቀበል አለባችሁ። በክሬዲት ካርድ ነው በዴቢት ካርድ ነው ወይንስ ደግሞ በቼክ ነው የሚከፍለው? ኮርስ ሲለበስ፣ እያንዳንዱ ኮርስ ሲለበስ አለው። ቡክ ሬንታልስ፣ ሪፈረንስ ማቴሪያሎች ለተማሪው የሚሆኑ ስቱደንት ፕሪቪየስ ስኩሎች ስኩል ሂስትሪውን
ዜን ስኩል ሂስትሪውን ስትናገሩ ስኩል ታይፑን ከዚህ ትመርጣላችሁ ማለት ነው። ለምሳሌ ስኩል ታይፕ ከዚህ በፊት ፕራይመሪ ስኩል ነው የተማረው፣ ሚድል ስኩል ነው ወይስ ሃይ ስኩል የሚለውም ማለት ነው። ኮርስ ሪፈረንስ ማቴሪያል፣ ኤግዛም ስኬጁል፣ ስቱደንት ቴስት፣ ስቱደንት ኢቨንትስ፣ ኢቨንት ለብቻው፣ ትራንስክሪፕት፣ ሪአድሚሽን፣ አቺቭመንት፣ የተማሪው አቺቭመንት፣ ስቱደንት ኤግዛም፣ አቴንዲስ። አሁን አቴንዳንስ ማለት ነው። አቴንዳንስ ለምሳሌ ተማሪው ሲመጣ ገብቷል አልገባም የሚባለው። ድሮፕ አውት ካደረገ ድሮፕ አውት ያደረገ ተማሪ ሁሉ መመዝገብ አለበት። ፋይናንሺያል ኤድ ካለ ለተማሪው የተሰጠው፣ ቢሄቪየራል ኢሹ ካለበት አንድ ተማሪ ረባሽ ከሆነ መመዝገብ አለበት። ታርዲ ካረፈደ ተማሪው መመዝገብ አለበት። ከዛስ ስኩል ታይፕ ብያቸዋለሁ። አሳይመንቶች፣ ፕሮጀክቶች፣ ፕሮጀክት ታይፖች ናቸው። ይችኛዋን አንደኛዋን ሰርዟት ፕሮጀክት የሚለውን። አርቲክልስ ተማሪ የጻፈው አርቲክል ቢኖር። ኤክስትራ ካሪክለም ለምሳሌ አንድ ሰው ስፖርትም የሚሰራ ተማሪ ቢኖር። ሆምሩም ቲቸር ማን ነው ለዛ ትምህርት ቤት ለዛ ክላስ ፐር ክላስ አሳይን የተደረገው። ከዛስ ስቱደንት ሄልዝ ኢንፎርሜሽን ተማሪው ምን አይነት ሄልዝ ኢንፎርሜሽን አለበት የሚለውን በሙሉ የምትመዘግቡ ማለት ነው። አሁን ስታዩት ወደ አይ ቲንክ 20-30 ይሆናል። ስለዚህ ቴብላችን እያደገ ይመጣል ማለት ነው። ኔክስት ታይም ደግሞ እየጨመር ነው ስንመጣ ይህንን ፕሮጀክት ሰርተናል ብላችሁ ሪዚዩሚያችሁ ላይ መጻፍ እንድትችሉ አድርጌ ነው የማሰራችሁ ማለት ነው። ዩ ጋይስ አንደርስታንድ ናው ሌት ሚ ስቶፕ